ሰላም ሰላም፣ ገባ ገባ በሉ። ሰላም ሰላም ሰላም፣ ሁላችሁም ሰላም ብያለሁ። እንኳን በሰላም መጣችሁ። እንዴት አደራችሁ? እንዴት ዋላችሁ? ሙናዬ ስለመጣሽ አመሰግናለሁ። ሼር አድርጊልኝ፣ ሁላችሁም ሼር አድርጉልኝ። እሺ፣ ሁላችሁም እንዴት ናችሁ? ሰላም ሰላም፣ እንኳን በሰላም መጣችሁ። ያው ስትገቡ ሊንክ አለላችሁ ዩቱበር ዩቲዩብ ቻናል አለኝ። እዛ ጋ የመጣችሁ ሰብስክራይብ አድርጉኝ። እዚህ ጋም ፔጅ አለኝ፣ ፎሎ ፔጅ አለኝ። እዛ ላይ ፎሎ ፔጅን ፎሎ አድርጉኝ። ሰላም ሰላም፣ እንዴት ናችሁ? እንዴት አሳለፋችሁ ቀን? እንዴት ነበር? ሁላችሁም ሰላም ናችሁ? ስለመጣችሁ በጣም አመሰግናለሁኝ። እሺ፣ እንዴት እንዴት? ሰላም ሰላም፣ ሁላችሁም ገባ ገባ በሉ። እንዴት ናችሁ? እንግዲህ ሁላችንም እንደምታዩ አብረን እየኖርን በፍቅር ሲለያዩ ገበና መውጣት ምን ትላላችሁ ነው። ያው አብዛኞቻችን በተለያዩ አገር ላይ ያለን፣ በተለያዩ አካባቢ ያለን የራሳችን የፍቅር ግንኙነት ይኖረናል። አብረንም ሆኖ በርቀትም የፍቅር ግንኙነት ይኖረናል። በዛ ጉዳይ ላይ አንዳንድ ሀሳብ እንድንወያይ ነው። ስለመጣችሁ በጣም አመሰግናለሁ። ሀሳብ ካላችሁ ሀሳብ ትሰጣላችሁ። ስትገቡ ርዕስ ጽፌ ያለሁኝ ከላይ ደግሞ እንደምታዩት ሊንክ አለ። ያ ሊንክ የእኔ የዩቱበር ቻናሌ ነው። በዛ ሊንክ እየመጣችሁ ሰብስክራይብ አድርጉኝ። አዳዲስ ወይም እናንተን ያስተምራል እናንተን ይጠቅማል የሚል የተለያዩ ነገሮች በዛ አቀርባለሁ። በዚህም አሁን በፌስቡክም በፔጄ እናት አለም በሚል ፔጅ አለኝ። በዛ ፔጅ ገብታችሁ ሁላችሁም ፎሎ አድርጉኝ፣ ሼር አድርጉልኝ፣ ላልደረሰው እንዲደርስ አድርጉልን። ሀሳብ አስተያየት ካላችሁ ጻፉልኝ። ሀሳብ አስተያየት እቀበላለሁ ማንኛውንም ነገር። ያው እርስ በራሳችን እንድንማማር ነው፣ ሀሳብ እንድንሸራሸር ነው። እኔ የማውቀውን እናንተ የምታውቁትን ሀሳብ ለሀሳብ እየተደጋገፍን ሀሳብ ብንሰጣጥ ደስ ይላል። ስለመጣችሁ በጣም አመሰግናለሁ። ሁላችንም እንደምናውቀው እንደምታዩት ያው የፍቅር ግንኙነት በተለያየ ግንኙነት ይኖረናል። በተለያየ አጋጣሚዎች የፍቅር ግንኙነት እንጀምራለን። ያ የፍቅር ግንኙነታችን እስከ ምን ደረጃ ድረስ ነው? እንደዚሁም የርቀት ብቻ ሳይሆን አብረን እያለን ራሱ እንደዚሁ የቅርብ ሆነን እያለን በፍቅር ግንኙነት ላይ እያለን አሪፍ የሆነ የፍቅር ግንኙነት እንጀምርና አሪፍ የሆነ በቃ ዓለማችን ሁለ ነገራችን ብለን አብረን የጀመርነው የፍቅር ግንኙነት በአጋጣሚ ስንጣላ ገበናን ማውጣት ለምን አስፈለገ? አላስጸያፊ ቃላት መሰናዘር፣ ገበናን ማውጣት፣ እንደዚህ ያደርግብሻለሁ፣ እንደዚህ ፎቶሽን ወይም እንደዚህ ቪዲዮሽን፣ አብዛኛውን በሴቶች ላይ በጣም ትልቅ ተጽዕኖና ጫና አለው። በዚህ ጉዳይ ላይ በጣም እያየነው ያለ ነው። በጣም ብዙሃኖቹ የተጎዱ ያለ ነው። በማስፈራራት ያለው ነገር ይህንን ምን ትሉታላችሁ? ምን ሀሳብ ሳላችሁ በዚህ ጉዳይ ላይ እንድንወያይ ነው። የምትጽፉት የምትነግሩኝ ሀሳብ ካለ ከእናንተ ሀሳብ እቀበላለሁኝ። እኔም የሚያውቀውን ነገር የተወሰነ አካፍላችኋለሁ። እናንተ የምታውቁትን ነገር ካለ አካፍሉኝ። አብረን ሀሳብ የተለዋወጥን እንማማራለን።
ሐሳብ ጻፉልኝ፣ አስተያየት ጻፉልኝ። ይሄ ነው ይሄ እንደዚህ በመሆን ነው ጥሩ ነው ወይ ጉዳቱ? አብዛኞቻችን ስቲል ራስን እስከ ማጥፋት ደረጃ እንደርሳለን በዚህ አይነት ጉዳይ ላይ። እንደምታዩት በጣም በጣም አብዛኛውን በኢንተርኔት ላይ እያየን ያለነው ነገር ነው፣ እየተፈጸመ ያለው ድርጊት ነገር ነው። በጣም የሚያሳፍር ነገር ነው። ሴት እህቶቻችን ላይ ያለ ጥቃት ያለ ጉዳት በጣም ይከብዳል። እውነት ለመናገር እያየን ያለነው ነገር ላይ በጣም ነው የሚያስፈራው። በጣም ነው ያለው ነገር ላይ የምናየው። በኖርማል ሰዓት ላይ በፍቅር ግንኙነት ላይ አሪፍ የፍቅር ግንኙነት እንጀምራለን፣ አሪፍ ደስ የሚል ነገር በጣም ብዙ ነገር እንጀምራለን። ፎቶ እስከ መላላክ የፍቅር መግለጫ እስኪሆን ድረስ አብዛኛውን በሚዲያ ላይ በተለያዩ ቻናል ላይ ብዙ ነገሮች ብዙ አላስፈላጊ ነገሮች እስከ መለዋወጥ ደረጃ ተደርሶ ገበና ሲወጣ ራስን እስከ ማጥፋት ራስን እስከ መግደል በቃ ክብር ማንነት እስኪራከስ እስኪወድቅ ደረጃ ድረስ የምንደርስ ብዙዎቻችን አለን። ይህን ነገር ምን ትሉታላችሁ? ይሄ ባህላችን እምነታችንስ ይፈቅዳል ወይ? እኛነታችንስ ለምን? ኢትዮጵያዊነት በእንደዚህ አይነት ነገሮች አብዛኛውን አትታወቅም። ግን አሁን ላይ የኢንተርኔት ኮኔክት አጠቃቀም ጉለት ይሁን ወይ የኛ የአመለካከት ወይም ሴንሲቲቭ ስስ ስለሆንን ይሁን አናቅም። ይህንን እንዴት ነው የምታዩት? በጣም የሚያሳፍር ነገሮች እናያለን በሚዲያ ላይ የተለቀቁ እህቶቻችን አብዛኛውን ነገሮች አንቺ እንደዚህ አንተ እንደዚህ እስከ መባባል እስከ መሰዳደብ ደረጃ አንቺ ይሄንን ፎቶሽን ነገ ቆይ በእንደዚህ ሚዲያ ላይ ሌላ በማይታወቅ አካውንት በመክፈት የሴቷን ገበና አደባባይ ላይ በማውጣት ይቺ ልጅ ቀጣይ ህይወቷ እንዲበላሽ እንዲቀሰፍ የሚደርጉ ብዙ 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 እህቶቻችን ላይ እንደዚህ አይነት ጉዳት እንደደረሰ ሁላችንም የምናውቀው ነገር ነው። ይሄን ነገር ግን እንዴት ነው ማቆም የምንችለው? እንዴት ነው በንግግር ይሄን ነገር መቀነስ የሚቻለው? የምናደርጋቸውን አንዳንዴ ሚዲያ ላይ የምንለቃቸውን ነገር እንዴት መገደብ አለብን? የፍቅር ግንኙነታችንስ እስከምን ደረጃ መድረስ አለብን? ይህን ነገር ሁላችንም ልናስበው እንችላለን። በእርግጥ ሰው ነን። ፍቅር ቦታ፣ ጊዜ፣ ሰዓት፣ ሁኔታ አይወስንም። ምክንያቱም ፍቅር አጋጣሚ ነው። ፍቅር ሁሉም ዛሬ ይሄንን ሰው ጓደኛ አደርጋለሁ ወይስ ነገ ይሄኛውን ከነገ ወዲያ እንደዚህ ብለን አስበንና ፈቅደን የምንፈጥረው የፍቅር ግንኙነት የለም። አጋጣሚዎች ናቸው ወደ ፍቅር ደረጃ የሚያደርሰን። ያ የፍቅር ደረጃችን ድረስ እስከምን ደረጃ ድረስ ነው እስከምን ደረጃ ፍቅርን እናራምዳለን የሚል ነው። ሁላችሁም ሼር አድርጉት ከወደዳችሁት ማለት ነው። በዚህ ጉዳይ ላይ ሀሳብ ብንሰጣት ሜሴንጀር ላይ አለው የፌስቡክ ጓደኛ የሆናችሁኝ በዛም ደውላችሁ ሀሳብ እንስጥ የምትሉ ካላችሁ ሀሳብ መስጠት ትችላላችሁ ማለት ነው። እና እስኪ አንዳንድ ነገር የጻፋችሁት ካለ ሌላ የጻፋችሁት ነገር ካለ ልመልስላችሁ ማለት ነው። የመጣችሁ አዳዲሶች አመሰግናለሁ፣ ሼር አድርጉልኝ። ያው በዚህ ጉዳይ ላይ እንወያይ፣ ራሳችንን እንፈትሽ፣ ራሳችንን እንወቅ፣ ራሳችንን እንማማርበት፣ እርስ በራስ እንማማር። ሁላችንም የተለያየ ሀገር ነው ያለ ነው። በሀገራችን ውስጥም ያለው የሚፈጠር ነገር የፍቅር ግንኙነታችን እስከምን ድረስ ነው? እንዴት ነው ይሄ ነገር? ወደፊትስ መስመር ለምን እንደዚህ አይነት ነገሮች አስፈላጊ ሆነ? ይሄ ነገር በቃ ለራሳችን በጣም አስፈላጊ መሆን የሌለበት ነገሮች አሉ። እንደዚህ አይነት ነገሮች ማድረግስ ተገቢ ነው ወይ? በሴቶች እህቶቻችን ላይ ያለ አላስፈላጊ ቃላት ስንዝር፣ ያቺ ልጅ ሳትፈልግም ሆነ ወይም በፍቅር ተሸንፋ ብዙ ነገሮችን ትለቃለች ወይ ትሰጣለች። ያ ሰው ደግሞ ገበናውን አውጥቶ በአደባባይ ላይ እንደዚህ ናት፣ ይቺ ሴት እንደዚህ ናት፣ ያቺ ሴት ሌላ ህይወትን እንዳትመሰረት እስቲ ለራሷን እስከ ማጥፋት ደረጃ ራሷን በቃ ካልሆነ ሁኔታ ውስጥ እስክታደርግ ደረጃ የምትደርሰው አብዛኞቻችን በወንድሞቻችን በሚያደርጉት ሳይታወቃቸው ይሁን ታውቋቸው የሚያደርጉት የሚለቁት ተጽዕኖ ሴቶች እህቶቻችን ላይ እንዲጎዱ ይደረጋል። ያንን ነገር እንዴት ነው እኛ ሴቶች ጠንካራ ሆነን ይሄን ነገር ማቆም የምንችለው? ለሌሎችም ትምህርት የምንሰጠው አንዳንዶቻችን ደግሞ አብዛኛውን እንደምታዩት ቻናላችን ተከታይነት ሼር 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 የሚደረገውን ነገር ብናውቅ ብናደርግ አሁን እንደዚህ አላስፈላጊ ነገር የሆነ ነገር
ቢጻፍ ወይ አላስፈላጊ ነገር ሲፖስት ሼር ባናደርግ ላይክ ባናደርግ። ምክንያቱም ሼር ላይክ እያደረግን ለሌላ ብዙሃኖች አንዳንዶቻችን ባለማወቅ ይሁን በማወቅ ለትምህርት ሊያስተምር ይችላል ብለን ሼር እናደርጋለን። ግን ያ ሼር የምናደርገው ያቺ ልጅ ግን ቤተሰቧ፣ አካባቢዋ በማህበር ደረጃ እንድትጠላ እንድትወገዝ ደረጃ የምናደርግበት የኛው በመልካም ይሁን ለሌላ ሰው ትምህርት ይሁን ብለን ሼር የምናደርገው ነገር እዛ ልጅቷ ላይ ትልቅ ጉዳት ወይም እዛ ልጁ ላይ ትልቅ ጉዳት ይደርሳል። ይሄን ነገር እንዴት እናየዋለን? አላስፈላጊ ነገር ነው። ዩቲዩብ ወይም ደግሞ ማንኛውም ነገር እንደዚህ ሶሻል ሚዲያ ስንጠቀም የምንለቃቸውን ነገሮች አላስፈላጊ ወይም የሚለቀቁ የምናያቸው ነገር አላስፈላጊ ከሆነ ሼር ባናደርግ፣ ላይክስ ባናደርግ። ምክንያቱም አላስፈላጊ ሼር ማናደርግ አላስፈላጊ ነገሮች ከሆኑ ለሌላኛው ህብረተሰብ በፍጹም ሊደርስ አይችልም። ምክንያቱም እኛ ከዚሁ ይዘነዋል ማለት ነው። ወደ ሌላ እንዳይሰራጭ እሱ ብቻ የፖስተው እሷ ወይም የፖስተችው ነገሮች እዛው ሆኖ እንዲቀር ሁላችንም ሼር ባናደርግ ባንለቅ። ከተለቀቀም ደግሞ ያችን ልጅ ወይም የምናቃት በአካባቢያችን የምንሰማ ካለን ዳግም አታርጊ፣ ይሄ እንደዚህ ጉዳት ነው ቢቻለን እንደዚህ ሚዲያ ላይ ደግሞ ላይቭ ላይ ያለን ሰዎች ብንማማርበት ብናስተምርበት መልካም ነው እላለሁ እንደ ራሴ። እናንተም ደግሞ የራሳችሁ ነገሮች አለ። በጣም ብዙ እህቶቻችን እንደምታዩት አለ። በቃ የሰው ልጅ ፍጹም አይደለም። የምንወጣበትን አንዳንድ ሰው የምትወጣበትን አላማ ትረሳለች። የወጣችሁ ለዚህ አይደለም፣ ለምን እንደዚህ የሆነች የእጇን አገኘች ምናምን። በብዙ ሁኔታ የምንረግማቸው ሰዎች የምንከሳቸው ሰዎች አሉ። እንደዚህ ስላደረገች ነው እንደዚህ የእጇን ያገኘችው ብለን እስከ መናገር ደረጃ እንደርሳለን፣ እስከ መፍረድም ደረጃ እንደርሳለን። ያ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም ያቺ ልጅ ወዳ ላይሆን ይችላል ያደረገችው ስህተት። ፍጹም አይደለንም። ምድራዊ እየኖረን ህብረተሰብ መሀል እየኖረን እኛ ፍጹም ነን እኛ ንጹህ ነን ብለን አይደለም፣ እንሳሳታለን። ከዛ ስህተታችን እንዴት ነው የምንማረው? ያቺ ልጅ የተሳሳተችበትን ስህተት ወደ እሷን እንዴት ነው አርመን ወደ ጥሩ ነገር የምንወስዳት? እንዴት ነው እኛስ ቻናላችን እንደዚህ ዩቱበር ወይም ፌስቡክ ላይ እንደዚህ ተጠቃሚው ስንሆን የትኛውን ጥሩ ነገር ነው ሼር የምናደርገው? የትኛውን ጥሩ ነገር ነው ለጓደኞቻችን የምናካፍለው? እችን ሴት እንዴት ነው ከዛ ስህተቷ የምናርማት? ይህን ነገር ብናስብ በፍቅር ግንኙነት ላይ ያለን የፍቅር ግንኙነት ላይ ጸብ በመጣ ቁጥር ለሌላው ማህበረሰቡ ሼር የምናደርገውን ነገር ብናቆም ያችን ልጅ ልናስተምራት እንችላለን ብለን የሆነ ነገር ስናይ ጉድ ጉድ እዩ ይሄ ሴቶች ጉድ እየተባለን ወደ ሌላው ማህበረሰቦች እስከ እንግዲህ ኢንተርናሽናል በጣም በብዙ ነው። ፌስቡክ ማንኛውም ፍሪ ነው፣ በብዙ ሰው ነው የሚታየው። ስለዚህ አንደኛ ሴትነት፣ ሁለተኛ አገር፣ ሶስተኛ ማንነታችን፣ ብዙ ነገሮች ነው የምናጣው። አራተኛ ቤተሰብ፣ ከዚህ በኋላ ያለ ሶሻል ላይፍ ላይ የሚደርሰው ተጽዕኖ አለ። ያን ሁሉ ነው የምናጣው እና ሁላችንም እዚህ ጋር የሼር ስናደርግም ያችን ልጅን መቆጣት መምከርም ቢኖርብን ብዙ አማራጮች እያለ አላስፈላጊ ነገሮችን ቀድመን ሼር ባናደርግ ሌሎቻቸው ትምህርት የሚሆን ነገሮች ብናስተላልፍበት እንደኔ እኔ ከእናንተ አውቄ አይደለም። እናንተም እዚህ ጋር ብዙ መናገር የምትፈልጉት ብዙ ሀሳብ የምትሰጡት የምትፈልጉት ነገር እርግጠኛ ነኝ ይኖራቸዋል ብዬ ተስፋ አለኝ። ያንን ነገር እንዴት ነው ለሌሎቻችን የምናስተላልፈው? እንዴት ነው ለሌሎቻችን የምንናገረው? ያንን ነገር ብንጠቀም መልካም ነው ብዬ አስባለሁኝ። ሁላችንም ፍጹም አይደለንም። ምድራዊ እየኖርን በብዙ ነገሮች እንሳሳታለን፣ ብዙ ነገሮች እናደርጋለን። አብዛኛውን እንደምታዩት ሶሻል ሚዲያ ላይ ብዙ ሴቶቻችን እንግዲህ በማወቅ የሚሆን ባለማወቅ እነሱ ናቸው እየተጎዱ ያሉት እና እነሱን እህቶቻችን ከእንደዚህ አይነት ነገሮች እንዴት መምከር እንዴት መመለስ አለብን የሚለው ከተቻለን የምናውቃቸው ከሆነ ባለ በኢንቦክስ አካውንት መምከር ብንችል፣ ካልሆነ ግን እንደዚህ ሼር የሚደረገውን ነገር በማውገዝ ያደረገውን ባለቤት በመቆጣት ያችን ሴት ካልሆነ ነገሮች መግታት፣ ሁለተኛ አገራችን ማናሰደብ፣ ሶስተኛ ልጅቷ ማትሰደብ፣ ቤተሰብ አይሰደብ፣ በእሷ የተነሳ ዘር ማንዘር ይሰደባል። ያሬች ያሳዳጊ እንደዚህ እንግዲህ እናት ማንኛውም እናትና አባት ሲወልድም
ሲያሳድግም ልጄ ጥሩ ቦታ እንጂ መጥፎ እንድትሆን ብሎ የሚያሳድግ ቤተሰብ ሁላችንም የምናውቀው ነገር ነው። የለም ማናችንም፣ የትኛውም ሰው ቢሆን እናት አባት ሲወልድ ወይም ሲያሳድግ ልጇ ትልቅ ደረጃ አሪፍ ሆነው አሪፍ ውጤታማ እንድትሆን እንጂ እንዲወርቅባት እንደዚህ እንድትሆንባት አሉባሌ ቦታ እንድትሆንባት ማንኛውም ቤተሰብ አይፈልግም። ግን የሰው ፍጹም የለም፣ ይሳሳታል። ያንን ስህተታቸውን እንዴት ማረም እንዴት ማስተካከል እንዳለብን፣ ምክንያቱም እኛ ፍጹም አይደለንም። በቃ ሁሉ ነገር ሊያምርህ ሊያሳስትህ እንደ ቀልድ ብለህ የጀመርከው የእውነት መስመር ይዞ ሁሉ ነገራችንን እስከ መናገር ደረጃ የምንደርስበት ነገር አለ። ግን ያንን ነገር እንዴት አስተካክለን መሄድ አለብን የሚል ነው። እና ሁላችንም ሼር የምናደርገውን ነገር ብናይ የምናስተላልፈውን ዩቱብ ቻናልም ሆነ ፌስቡክ እንደዚህ ስንጠቀም የምናስተላልፋቸውን ለተለያዩ ለዓለም ሕዝብ ወጣት ከኛ ቢማሩ ከኛ ቢያዩ ብለን ቢሆንም የሆነ አግባባዊ የሆነ ነገሮች ብንለቅበት ብናስተላልፍበት መልካም ነው እላለሁኝ። እኔ አላውቅም ከእናንተ፣ እናንተ ብዙ ታውቃላችሁ እና ቢቻል በብዙ ነገሮች ያለ እውነት ስለዚህ ብናወራ በጣም ብዙ የሚወራ ነገሮች አሉ። ብዙ እህቶቻችን የተጎዱበት ሁኔታ አለ። በብዙ ነገር በጣም ከልጅቷ መጎዳት፣ ስለ ሀገር ስለ እናት መጎዳት አለ፣ ወንድምህት መጎዳት አለ። በእሷ የተነሳ ብዙ ነገሮች ይጎዳሉ። ግን ያን ሰው የፖሰተው ሰው ያ ሰው ምንም ላይጎዳ ይችላል። ያ ሰው ስም ቀይሮ ወላሁላን የሚፖሰትባት ወይም ሼር የሚያደርግባት፣ ግን ያቺ ሴት ግን የእሷ ማንነት በብዙ ነገር ደረጃ እሷ ሞተች እስኪ ልበላችሁ፣ እሷ አሁን እንደዚህ ወይኔ ነው አብላ ብትሞት ቤተሰብ አለ፣ ወንድም አለ፣ በአካባቢ ሰው አለ። በብዙ ባለው አካባቢ ማህበረሰብ ብዙ ሰው ነው የሚጎዳው። ይሄን ነገር ፕሊስ ብናቆም ቢጠፋ፣ ስናወራም ወይም ስንላላክ የፍቅር ግንኙነታችን ስናደርግ የሆነ ገደብ ብናበጅለት ጥሩ ነው እላለሁ። ከገደብም ካለፈም ግን እዚህ ጋር የአንድ ሰው ለአንተ ወይም ለአንቺ ስትላላኩ ይሄ የሁለታችሁ ግንኙነት ብቻ እንደሆነ ያ ነገር ከፈረሰ እንደፈረሰ አድርገን መተው እንጂ ስለፈረሰ የታባቱ ሰራለታለሁ ብሎ ሚዲያ ላይ ባናወጣ ባንናገር መልካም ነው ላለሁኝ። ኦኬ፣ ፍሬወት አመሰግናለሁ። አንድ አስተያየት ስጥሻል። ልክ ነሽ። ከመውቀስ መምከር የመሰለ ጥሩ ነገር የለም። መፖሰት አጉል ንግግር ራሱ ተጽዕኖ ይፈጥራል ብላለች። አዎ ልክ ነሽ። አብዛኛዎቻችን ይሄ ተጽዕኖ ተፈጥሮ ይሄ ነገር ሆኖ ነው ብዙዎቻችን እየተጎዱ ያሉት። አታፍቅሩ ወይም ጓደኝነት አትጀምሩ፣ በየትኛውም ሶሻል እኮ ሊጀመር ይችላል። ፍቅር ገደብ ቢኖረው እንጃ፣ ፍቅር የሚተባል ነገር የለም። ፍቅር በየትኛውም ዓለም በየትኛውም ቦታ አለ። ፍቅር ባለንበት ቦታ መሰረትን ገደብ ብናበጅለት ልክ ነው። የምንይዘው ሪሌሽንሽፕ የምናደርገው ግንኙነታችንን እንዴት መቀጠል አለብን፣ እንዴት ገደብ አለብን። ሀላስ ከገደብ ዘለን ሰዋዊና በልተን እንግዲህ ጠጥቶ የማይበላ ልክ ቁርስ ምሳራት እንደሚያስፈልገው ራሳቸው ደግሞ የራሳቸውን መቆጣጠር በማይችሉበት ደረጃ ከደረሰ ወጣ ያለ ነገሮችም እንኳን ከተላላከ ሀላስ በሁለቱ ያለው ነገር ሁለቱ ጋር ቢቀር ባይሱ ሶስተኛ አራተኛ እየተባለ ባይለቀቅ መልካም ነው ብዬ አስበላ እስቲል እስከ ማስፈራሪያ ህይወታችሁ ህይወቷ እስክትመሰቃቀል ድረስ ወይም ቀጣይ ህይወት እንዳትመሰርት ያንን ፎቶ ለባልሽ ወይም ደግሞ ለቤተሰብሽ ልካለሁ እየተባለ እስከ ማስፈራሪያ ገንዘብ ላኪ፣ አረ ብዙ ነገሮች አሉ። ያንን ነገር እህቶቼ ቢቻላችሁ ፕሊስ ራሳችሁን ጠብቁ፣ ራሳችሁን ሁኑ። ሌሎቻችሁም የምናደርጋቸውን ነገር እንቆጥብ። የትኛው ምናልባት አሁን ተነስቶ አንድ ራቆታን ብትነሳ ወይ እንደዚህ አርጋ ብትልክ የአረብ አርገ ሴት ነው የምትባለው፣ ብድግ ተብላ የአረብ ሀገር ነች፣ የአረብ ሀገር ሴት ነው ወይ እንደዚህ አይነት ሴት ነው ተብሎ ይባላል። እና ሰው ብቻ ብለን ስነዚህ ጋር ስለ ሰው ስንወቅስ እቺ ልጅ ከአረብ ሀገርም ሴት ሆነች ከየትም ሆነ ጠቅለል አድርገን ሰዋዊ በቃ ከየትም አካባቢ ትሁን ከየትም ያቺ ሴት ኢትዮጵያ ሆና እኮ ፍቅር ሆኖ ስንቱ የተጎዱ ስንት ራስ እስከ ማጥፋት ደረጃ በሚዲያ ለገበና ወጥቶ የደረሰ አለ። ስለዚህ በማንኛውም ቦታ ላይ ያለን ግንኙነት የፍቅር ግንኙነታችን ገደብ እናደርግላለሁኝ። ስንትዬ ይህ የአበሻ ጸባይ ነው አለች። አዎ በእርግጥ ይህ የአበሻ ጸባይ ሆኖ ሳለ ግን ይሄንን ነገር እኮ ማቆም እንችላለን። የፍቅር ግንኙነታችንን ገደብ ልናደርገው እንችላለን። ከማንኛውም ሰው ጋር ኮኔክት ስናደርግ ኦቨር ወተን ወይም በሞር
አላስፈላጊ ጽሁፉ አላስፈላጊ እንትኖችን ልንሰጣጥ እንችላለን። ያንን ነገር ግን እንዴት ገደብ ማድረግ አለብን የሚለውን በራሳችን ሁላችንም ሴቶች እህቶቻችን ናቸው አብዛኛውን የተጎዱ ያሉት እና ያለው እስከ ማስፈራራት ሌላ ጋር ግንኙነት እንዳትጀምር ገንዘብ እስከምትልክ ይሄ አሁን በስነ ስርዓት በብዙ እህቶቼ በውስጥ እስኪ ይሄንን አውጪውና እንወያይበት ብለው ነው ያወጣሁት። ብዙ የደረሰባቸው ሰዎች ስላሉ ይሄን ነገር አሁንም እየቆመ አይደለም፣ በጣም የተጎዱ ያሉ አሉ፣ እስረኛ የሆኑ አሉ። እና ፕሊስ ባታወጡ መልካም ነው። ሼር የምናረጋቸውን ነገር ሚዲያ ላይ የምናወራቸውን ነገር ይሄንን ነገር በደንብ ብናቅ ደስ ይለኛል። አመሰግናለሁ ፍርጌ። ሶሻል ሚዲያ ለመልካም ነገር ብንጠቀምበት ደግሞ ይበልጥ አሪፍ ነው። በተለይ በስደት ያሉት ብናስተምርበት፣ መልካሙን ነገር ብንናገርበት የተሻለ ይመስለኛል። አረብ ሀገር ሰርተው የማያውቁ ልጆች ብናስተምርበት በጣም ጥሩ ሀሳብ ነው ፍርጌ። አዎ እኔ አሁን እንግዲህ እንደ እግዚአብሔር ፍቃድ ትንጥዬ ባቅ እናንተ ጋርም እንደዚህ ተሰባስበን ሀሳብ እየሰጣችሁን እየተነጋገርን ሶሻል ሚዲያችንን በሶሻል ሚዲያ ላይ የገባን ላይፍ ሶሻል ሚዲያውን በመልካም ነገር ለመስራት ለመልካም ነገር ላይፍ ላይ ገብተን ስንናገርም ስናቀርብም ጥሩ ነገሮችን ለመስራት ከሌላው ማህበረሰብ አንተ እንደዚህ አንቺ እንደዚህ ሳንን አንድነትን ሰብስበን ስለ አንድነት ስለ ሁሉን የሚወክል በቃ ኢትዮጵያዊነትን የሚወክል አዳዲስ ነገሮች አላችሁ። እናንተን በሚዲያ ላይ ስትሰሩ እንደዚህ ደህና ደህና ነገሮች እየተመካከርን ሀሳብ ሼር እየተደራረግን የተወሰነ ቢያንስ እዚህ 15 20 ሰው ብንቀይር ሌላው ደግሞ 10 15 ቢቀይር የሶሻል አጠቃቀማችን ራሱ ይለያል። በአሪፍ ሁኔታ እንጠቀማለን ማለት ነው። ሰላም መኮንን፣ ሰላም ብያለሁ። አዳዲስ ለመጣችሁ በጣም አመሰግናለሁ። አመሰግናለሁ ዘመዴ መተሃል፣ አመሰግናለሁ። ይህን ይመስላል እንግዲህ የዛሬ ውይይታችን። ከወደዳችሁት ሼር አድርጉ። ከላይ ዩቱብ ቻናሌ አለላችሁ፣ ሰብስክራይብ አድርጉና ወደ ዩቱብ ቻናሌ ኑ። አንዳንድ ሀሳብ ካለ እኔ ሳቅ ጨዋታ አቀርባለሁኝ ያለሁት በአረብ ሀገር ሆኖ አንዳንድ ምግብ በዛው ተያያዥነት ሆኖ አቀርባለሁ። ለእናንተ ይጠቅማልም ብዬ ባላስብ የአቅሜን የተቻለኝን ነገር ሌላ ሰው አቀርባለሁኝ። እንደዚሁም አሁን ፔጄ አለም እናት አለም በሚለው ገብታችሁ ፎሎ አድርጉኝ። እንደዚሁም አንዳንድ ነገር ማቀርበውን ሼር አድርጉልኝ። ከላይ ሊንክ አስቀምጫለሁ። ስትገቡ አዳዲስ ርዕስ እህቴ በዚህ ጉዳይ ላይ እንወያይ፣ በዚህ ጉዳይ ላይ ሀሳብ እንስጥ የምትሉ ካላችሁ በማንኛውም በሜሴንጀሬ ላይ መልእክት አስቀምጡልኝ፣ መልእክት መልሳለሁኝ፣ ሀሳብ ሰጣችኋለሁ። ሀሳብ ስጡኝ። እኔም ፍጹም አይደለሁም። እኔም ማቀውን የተወሰነ ከተለያዩ ጓደኞቼ ሰባስቤ ነው ወደዚህ ጂ መጥቼ ለእናንተ ሀሳብ ማደርገው። ይህ ልክ አይደለሽም ካላችሁ ሀሳብ መስጠት ትችላላችሁ። ልክ ነሽ ካላችሁ ደግሞ ከወደዳችሁት ሌሎቻችሁም ሼር አድርጉ፣ ለሌሎቻቸውም እንዲማሩበት ሌሎቻችሁም አላስፈላጊ ነገር ከምንሰራ ዩቱብ ላይ በምንበለጽግበት ጥሩ ነገር የምንሰራበትን ነገሮች የምናንሸራሽርበት ይሆናል ብዬ አስባለሁ። እሺ ሪታዬ ስለመጣሽ አመሰግናለሁ የኔ ቆንጆ። አዎ ትንሽ ነገር ለነዛ ሰዎች ይጠቅማቸዋል። መተው ሲጎዱ አይቶ ከንፈር ከመምጠጥ ይሻላል ይመስለኛል። ኦኬ በጣም አመሰግናለሁ ማማዬ አለም ሪታዬ፣ በጣም ነው አመሰግን የኔ ቆንጆ ስለመጣሽልኝ። በጣም ምርጥ ምርጥ ዩቱበር ቻናሎች እዚህ አብዛኛውን የመጡት ከዩቱበር ቻናል የሆኑ ጓደኞቼ ናቸው። ያው እንግዲህ በዩቱበርም አብሮኝ ያግዙኛል። ይኸው በዚህ መጥተው ሀሳቤን አብሮኝ እያገዙ ነው። ከነሱ ብዙ ነገር ተምሬያለሁ፣ እነሱም ብዙ ነገር ያስተምሯቸዋል። አብዛኛዎቻችን ብዙ እህቶቼ ናቸው፣ በጣም ጥሩ ሰው ናቸው እዚህ አብሮኝ ያሉት። እናንተም ደግሞ እንደዚሁ ዩቱበራችሁን ቻናላችሁን እያሳደጉ በጣም በአሪፍ ሁኔታ ዩቱበር ሲሰሩ መልካም ነገር የሚያስተላልፉ ምርጥ ወንድሞቼ ምርጥ እህቶቼ ያሉ አብራችሁኝ እዚህም ተከትላችን ስለመጣችሁኝ አስተያየት በሀሳብም አብራችን ስለሆናችሁ ከልብ አመሰግናለሁ። እሺ አመሰግናለሁ መኮንን። ሁላችሁም እንግዲህ ሀሳብ ካላችሁ ሀሳብ ስጡኝ፣ ሀሳብ ከሌላችሁ ስለነበረን ቆይታ ይህን ይመስላል። አስተያየት ካላችሁ አስተያየት ከሰጣችሁኝ
አስተያየታችሁን ልኝና እንግዲህ ነገ ወይም ደግሞ ወይም ለሊት ስገባ ሊሆነ የራሱን የሆነ ሀሳብ አስተያየት ይዤ እመጣለሁ። ርዕስ ስመጣ የሆነ አዳዲስ የሆነ ርዕሶች በዚህ ርዕሶች ብንወያይ መደወል ትችላላችሁ። አይ እህት ይሄ እንደዚህ ነው፣ በጣም ብዙ ጉዳት አለ፣ ይሄ ምን ማውራት እችላለሁ ብላችሁ የምታስቡ ካላችሁ በፌስቡክ ላይ ፍሬንድ ሪኩዌስት ላኩልኝ። ፍሬንድ ሪኩዌስት ትቀበላችሁና ደውላችሁ ሀሳብ መስጠት ትችላላችሁ በሜሴንጀሬ። እንዲሁም አስተያየት ካላችሁ አስተያየት መስጠት ትችላላችሁ ማለት ነው። ዘመዴ በምን ፈገግ ልበል? ኮስታራ ሆንኩ፣ ፌደራል ሆንኩኝ። አዎ ምን ላርግ ማለት በጣም አንዳንዴ ያናድዳል። የሚደረገው ነገር ላይ ሶሻል ሚዲያ ላይ የሚቀርበው ነገር በጣም እንትን ይላል። ሴቶች እህቶቻችን ላይ ፎቶቸውን አላስፈላጊ ፎቶ ይዞ ገንዘብ ላኪልኝ ያለ በዛ ወጣብሻለሁ እስቲል እስካሁን የተሳቀቁ ያሉ ይሄንን ምን ላድርግ? ሌላም ጓደኛ እንኳን መያዝ አልችልም፣ ቤተሰቤ ከሰሙ ይገሉኛል ስትነግረኝ፣ ያ በቃ ወቅታዊ ደስታ ይሁን የኔ ባል የወደፊት ፋንታዬ ነው ብዬ የማስበው ሰው ዛሬ ላይ ሚዲያ ላይ ላወጣብሽ ነው እያለ ብር ስጭኝ እያለ ነው። ብርም እየሰጠሁት ነው። ሁለተኛ ከኔ ጋር ግንኙነትም አቁሟል፣ ግን ብር ልካለው። ገብቷል። በጣም ተሰማኝ። እንዴት እንደዚህ አይነት ነገር ይደረጋል? በጣም አሳፋሪ ነገር ነው የተደረገ ያለው እና በዛ ትንሽ ተናድጄ ስለነበር ነው እንጂ እኔ መሳቅ መጨፈር መጫወት ነው። ግን ያው አሁን ላይ እንደምታዩት ለመላው የክርስትና እምነት ተከታይ በሙሉ መልካም ጾም ይሁንላችሁ። ጾም ስለሆነ ያው መጨፈር ወይም ደግሞ ዘፈን መክፈት ስላልፈለግኩ ነው፣ ለዛም ነው። እና እሺ ፈካ ለማለት ሞክራለሁ። እናንተን ካየውማ በጣም ደስተኛ ነኝ። ሪታዬ፣ ፍርዬ፣ ሁላችሁም እናንተን ካየው በጣም ደስ ይለኛል። በቃ ፈካ ለማለትም ሞክራለሁ ማለት ነው። እሺ ፍርዬ፣ እሺ ሪታዬ፣ በጣም አመሰግናለሁ የኔ ውድ። አስተያየት በርችልኝ የኔ ጀግናና ያው ወደ እሺ፣ በጣም አመሰግናለሁ ፍርዬ። በጣም አሪፍ ሀሳብ ነው ይዘሽው የመጣሽው። አዎ ዘመዴ፣ በጣም አሪፍ ሀሳብ ነው። ሁላችን ውስጥም ያለ ነገር ነው። ሁላችን የሚያሳዝን ነገር ነው። ሼር የምናደርጋቸውን በቻናላችን ላይ በዩቱብ ላይ በማናኛውም ነገር ላይ ሼር የሚደረግ የሚቀርበውን ነገር ብንለይ እህቶቻችን ይጎዳሉ። ዘመዴ ያው ትንሽ ዘግየት ብለህ ነው እንጂ ምን እንደሆነ ታውቃለህ? አንድ ሴት ልጅ አሁን በፍቅር ግንኙነት ላይ በጀመረች ሰዓት ላይ የምሰጣቸው የሀሳብ የቃላትም ልውውጥ ይሆናል። እንደዚህ ፎቶ የመለዋወጥ ደረጃ እስቲል በብዙ ደረጃ ድረስ የተለዋወጠ ግንኙነት ይጀምሩና በኋላ ላይ ያንን ነገር ፖስትብሻለሁ፣ ያንን ነገር ለአደባባይ አወጣብሻለሁ። ምናልባት እሷን ብቻ የሚጎዳ ይመስላል። ያ ፖስታችሁ ሰውዬ በጣም ጥሩ ስራ እንዳልሰራ ነው የሚፖስተው። እሷን ብቻ ሊመስል ይችላል። ቤተሰብ አለ፣ ወንድም አለ፣ እህት አለ። ስለ ንቦናዬ የእሷ ጉዳት እንኳን ሳይንስ እህቶቼ፣ የዚች እህት እኮ ነች እንደዚህ፣ የዚች ወንድሟ እኮ ነው እንደዚህ አስቧል። እህት ወንድም፣ እንግዲህ አስብ፣ አባት እናት፣ እንዲህ የነዛ ልጆች የዛ እኮ እናትና አባታቸው እነዛ እኮ ናቸው አደባባይ ላይ የወጡት። እንግዲህ አስብ ስንት ሰው እንደሚገሉ፣ የስንት ሰው ጉዳት እንደሚደርስ የሚፖስተው ሰው ሊያውቅ አልቻለም። ወቅታዊ ለእሷ ጉዳት ብቻ ይመስሏል እንጂ በአካባቢ ያለ ሰው ነው፣ ብዙ ሰው ነው የሚጎዳው ይሄ ነገር። ካውየው ዘመዴ፣ በጎረቤት እንዲህ እነ ከሌ ሰፈር ያለችዋ አስበው፣ ሰፈርህ ጭምር ሲሰደብ አስበው። አንደኛ ደግሞ ሲቀጥል ሀገርም ይሰደባል። አይ ኢትዮጵያ እንዲህ እኮ ናቸው አስበው። ሶሻል ሚዲያን አጠቃቀም አያውቁበትም። ስንት ነገር አሰደብን በአንዷ። ብዙ ነገሮችን ነው የምታጣው። ጎረቤት ታጣለህ፣ አካባቢ ታውቃለህ፣ ወንድም ይጎዳል፣ እናት ይጎዳል። እሷ አንደኛ ትልቁ ጉዳት ቢኖርባት ግን በእሷ ስር ያሉት ብዙ ነገሮች ይጎዳሉ። ያንን ነገር በጣም ልናይ ይገባል። የሆነ አላጸያፊ ነገሮች ያ ሰው ሚዲያ ወይም አንድ በተለያየ አካውንት ከፍቶ ነው እንግዲህ ስለ እሷ የሚያወጣው። እሱ ምንም አይጎዳም፣ እሷ ግን በብዙ ነገር ይጎዳል። ግን ያንን ነገር ደግሞ እኛ ስናይ ሼር እናደርጋለን፣ እናሳድጋለን፣ ለከሌ ለከሌ እያልን ያንን በማህበረሰቡ በሙላ እናደርሳለን። ያቺ ልጅ በብዙ ነገር ጎዳናት። ስለዚህ ከዛ ይልቅ በኢንቦክስ ይህን ነገር ወዲያውን እንደዚህ የፖስተው ሰው ገብታችሁ ኮሜንትም ላይክም ሳያስፈልግ የፖስተው ስር ውስጥ ገብታል መናገር፣ እሱም መቆጣት፣ እሱም ማውገዝ። እንደዛ ነው ማድረግ ያለብን ብዬ ነው የማስበው እንደኔ።
ጎበዝ ጉድዩ ያን ሌላው ከመናረክ በኢንቦክስ በሱ ውስጥ በለቀቀው ውስጥ ገብተ እሱ መሳደብ እሱ መናገር እሱ መቆጣት ነው ያለብን ብዬ ነው ማስበው። እንደኔ ፖስታችሁን የሆነ ሰው ላይክ ማያስፈልግም ሼር ማያስፈልግም አጥፋ ወይም የሆነ ነገር መቆጣት እንደዛ አይነት ነገር ቢኖር በጣም አሪፍ ነው ብዬ አስባለሁ። ይሄ ነበር ርዕሴ ዛሬ ነበረው ማለት ነው። አዎ ዘመዴ ብዙ ወቶቼ ምናልባት ሊማሩበት ይችላል። አዎ እንደዚህ አሁን አዳዲስ ስለ ቻናል እንደዚህ አጠቃቀም እንኳን የማያውቁ ከዚህ በኋላም እንኳን ምናልባት እነሱ ባለማወቅ ሼር የሚያደርጉ ላይክም ኮሜንትም ተገቢ አይደለህም እንኳን ተብሎ እኮ በውስጥ ኮሜንት ይሰናዘራል። ያ ኮሜንቱን ትቶ በኢንቦክስ መነጋገር በኢንቦክስ መጻፍ ይሻላል። በዚህ በፖስተው ነገር ላይ ኮሜንት ላይክ እያደረግን ከምንጽፍ በውስጥ እሱን በኢንቦክስ ብንናገረው መልካም ነው። እሺ ሪታ ይስቃለሁ። እንግዲህ ወይ የሚያስቅ ነገር ፈታ ዘና የሚል ነገር ወይ ማቴጅ መጥተን አብረን እንስቃለን። እሺ ጋብዝሻለሁ እና ይሄን ይመስላል እንግዲህ የሚያስቅ ነገር እውነት። እስኪ ወይ አስቂኝና ሉጣ እየሳኩኝ ማለት ነው። እውነት የምስቅበት አጣውኛው ኮስታራ ሆንኩኛ። ለራሴ ራሴ ይገርመኛል ማለት እኔ እንጃ። አንዳንዴ እንደ ዩቲዩብ ሊሆንልኝ አልቻለም። ፌስቡክ በጣም ያስፈራል፣ ለምን እንደሆነ አላውቅም። ፈጣሪ ያለው ይሆናል። አማራ ነኝ የቴዎድሮስ። እንግዲህ እኛ እኮ ምን አለ መሰለሽ፣ እንግዲህ አላውቅም፣ የሌላውን ባላውቅም ስጀምር እከሌን እከሌን ሳለ እኔ ብዙም አያስጨንቀኝም። መሞት ካለብኝ በሱ ሳይሆን ተኝቼም ላልነቃ እችላለሁ። ይሄ በሽታ ስለመጣ እንግዲህ እግዚአብሔር ቁጣውን ያብርድልን እንጂ ወርቀን ወይም መኪና ከወተን እንመለሳለን ብለን መኪና ገሽቶንም ወይ ከሰው ጋር ተጋጭተን ያልሆነ ቦታ መጥቶኝ ልሞት እችላለሁ። ሞታችን የተጻፈልንን አናውቀውም። እግዚአብሔር የጻፈውልን እየኖርን ነው እስካሁን ደቂቃ ድረስ እና ሰዓት እሱ ፈጣሪ የፈጠረን ሰማይና ምድርን የፈጠረ እያኖረን ያለ ነው እና ሊያስጨንቃችሁ አይገባም። የሚያስጨንቃችሁ በጸሎታችሁ አስቡ፣ ጸልዩ። ለሀገራችን ብቻ ሳይሆን ለዓለም ለሚታዩት ነገር ሁሉ የሚያስፈራ ነገር ነው እና እግዚኦ ብለን ስንጾም ስንጸልይ አገሪቷን ብናስብ ማንኛውንም ሀገር እኔ ሀገሬ ላይ ስለሆነ ብቻ የሆነ ነገር ሲደርስ ሳይሆን ስለነዛ ወንድሞቻችን እዛ ጋር ስንሞት እኮ ወደ ስንሞት ለፍርድ ስንቀርብ አንተ ቻይና አንተ ፈረንጅ አይባልም። ሶ ስለዚህ ሁሉም ነው አንድ ላይ እኩል ነው የሚቆመው። ይሄ የፈረንጅ ሰውነት ነው፣ ይሄ ያበሻ፣ ይሄ የከሌ እየተባለ ስላልሆነ አጽም ሁላችንም አንድ በህብረት ስለሆነ ምን ቆመው ለሁሉም ለዓለም ሁሉ ብንጸልይ በጸሎታችሁ በምጾሙበታችሁ ወንድምቶቼ እህቶቼም በምጾሙ በምሰግዱበት ሰዓት ላይ በጸሎታችሁ አገርን ሳይሆን ዓለምን ሁሉ ሰላምን፣ ፍቅርን፣ አንድነትን ጸልዩ፣ ተመኙላት። ይሄ ነው እኔ አስተያየት። አማራ ነኝ ቴዎድሮስ ማለት ነው። ሌላ ስምትሉት አለ ከሌለ ልውጣ ማለት ምንም ማወራበት ነገር የለም ብዬ አስባለሁ። እኔ የዛሬ ላስተላልፍ የፈለኩት ይህንን ነው። ሁላችሁም ስትገቡ ከላይ ሊንክ አለላችሁ፣ ዩቲዩብ ቻናል አለላችሁ። እሷን የተጫናችሁ ወደ ዩቲዩብ ቻናል ብቅ በሉ፣ ሰብስክራይብ አድርጉ፣ ሼር አድርጉ፣ ኮሜንት እንደዚህ ስሪ እንደዚህ አስተካኪ የምትሉት ካለ በዛ ላይ ኮሜንት፣ ሼር፣ ሁሉ ነገር አስቀምጡልኝ አያለው። እንዲሁም አንዳንድ ነገር ርዕሶች ይሄንን ርዕስ አንስተሽ ብንወያይበት ሀሳብ ስጭበት ሌላውም ሰው ይድረስ የምትሉት ካለ አለሁኝ። እሺ ሪታዬ፣ አሁን እገባለሁ። አሁን በዩቲዩብ እገባለሁ። እዛ ላይ እንግዲህ እንስቃለን። በቃ ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ስጥልኝ። መልካም ቀን ይሁንላችሁ። በጣም አመሰግናለሁ።